ቤተሰብ ቤተሰብ እንዴት ናችሁ? ዛሬ ደግሞ በአንድ መረጃ ከች ብያለሁ። እንግዲህ ዛሬ የምናወራው ምንድን ነው? ስለ ፍሪጅ ውሃ ከየት ነው የሚመጣው? እንግዲህ ብዙዎቻችን ውሃ ከየት ነው የሚመጣው የሚል ብዙ ጥያቄ አለ። ውሃ እያረገብኝ ነው፣ ቤት እያበላሸብኝ ነው የሚል ጥያቄ በተደጋጋሚ ያለው። እንግዲህ የምትመጡ እንግዲህ ፍሪጅ የተለኩሷል፣ በረዶ ሰርቷን ለምታዩት በሙሉ ከላይ እስከታች የሚጀምር ከላይ ነው። ነገራችን ላይ ዴፕ ፍሪጅ ወይም አግዳሚ የሚባለው ፍሪጅ ነው፣ ከላይ ነው የሚጀምረው። ለምታዩት ዙሪያውን በረዶ ሰርቷል። ይህ በረዶ እንግዲህ ምንድን ነው የሚሆነው? ለምሳሌ መብራት ሊሄድ ይችላል፣ ወይም ቴርሞስታት ሊዘጋ ይችላል። ያኔ ይህ በረዶ ምን ይሆናል? ወደ ውሃ ይቀየራል። በቃ በረዶ በእርግጥ የሚቀየረው ወደ ውሃ ነው። እና እንደምትመለከቱት ታችሁ አካባቢ ምንም ነገር የለም። ታችሁን ይሁ የላዩን ደግሞ ይሁ እንደምትመለከቱት ሙሉ በረዶ ነው። ይህ ነው እንግዲህ የምታዩት ወደ ውሃ የሚቀየረው። እና ችግር አይደለም። በነገራችን ላይ የሚሆነው የግድ ነው። ልክ ይህኛው ወደ ውሃ ተቀየረ በኋላ ምንድነው ፍሪጁ ሞቀ ብሎ ሴት ሲያደርግ ቴርሞስታት ትለኩሳለች። ይህኛው ደግሞ የተጠቀለለው ኮፐር ነው የተጠቀለለው። የውስጡ ኢቫፖሬተር የሚባለው ክፍል በሚያነፍስበት ጊዜ በዚህ መንገድ ይጠቀለላል። እንደምታዩት ይህኛው ከለሩ እንደዚያ የለም። በረዶ ሲሰራ እንደዚህ የሚሆነው። ይህም እንግዲህ ፍሪጁ ወይ ሲነቀል ወይ መብራት ሲሄድ ወደ ውሃ ነው የሚቀየረው ማለት ነው። ያኔ ፍሪጅ ውስጥ ውሃ ይቀመጣል፣ ወይም አንዳንድ የግድግም እንትኖች ፍሬዎች ደግሞ ያፈሱ እያፈሰሱ ልንቸገር እንችላለን። የምትመለከቱት እንግዲህ ወደ ውሃ የሚቀየር የምታዩት በሙሉ የያዘለ ይሄ በሙሉ በረዶ ነው። መብራት ሲሄድና ያው ቴርሞስታት ሲዘጋ ወደ ውሃ ይቀየራል። ይሄ እንደዚህ ይለቅና እንደዚህ የሆነ ይለቃል። ይሄ የውሃ ነው የሚሆነው። ብዙ ጊዜ አግዳሚ ፍሪጆች ላይ ይህች የምትመለከቷት አላችሁ የውሃ መውጫ ነች። በሙሉ የወለወል በሰው ወደዚህ ገፋና በዚች ትወጣና በሌላ በኩል ደግሞ አፍሰሻ አላት። በፊት ለፊት በኩል እዚችን እንደምትመለከቷት ነገር እችን በማዞር እናወጣትና ውሃውን በዚህ በቃ በመቀበል እንችላቸው። በሙሉ በዛ ክፍት ነች። የቁም ፍሪጆች ግን በጀርባ ማጠራቀም ያላችሁ ለዛ ሬጅ ያላችሁ ቪዲዮ ይመስላል።